ሰላም የቻናል ቤተሰቦች እንደምን አላችሁ? ሰለሞን ነኝ። ዛሬ በአንድ አዲስ ጉዳይ ተመልሻለሁ። ቻናሉ አዲስ የሆናችሁ ሰዎች ቻናሉ ሰብስክራይብ ማድረግ አትርሱ። ቤተሰብ የሆናችሁም እንኳን ሰላም መጣችሁ፣ እንኳን ሰላም ቆያችሁ፣ ዌልካም ባክ ብያለሁ። ለዛሬ አንድ አዲስ ጉዳይ ይዤላችሁ መጥቻለሁ። ይኸውም ምንድን ነው? አንዳንዶቻችሁ እንደምታውቁት የሁለተኛ ዲግሪ ትምህርቴን በውጭ ሀገር እየተከታተልኩ እገኛለሁ። የትምህርት እድል በግል በመጻጻፍ የተገኘ የትምህርት እድል ነው። ስለዚህ እንደዚህ አይነት እድሎችን መሞከር የምትፈልጉ ትኖራላችሁ፣ አላችሁም ደግሞ። ስለዚህ በዚህ ሂደት ውስጥ ቅድሚያ ልናስበው የሚገባ ነገር ምንድን ነው የሚለውን እኔ ካለፍኩበት ልምድ በመነሳት ላካፍላችሁ አስቤያለሁ። ስለዚህ ለዛሬ እንደው ስኮለርሽፕ አፕላይ ማድረግ ከመጀመራችን በፊት ወይም አፕላይ እያደረግን ባለንበት ጊዜ ሊኖሩን ወይም ልናሟላቸው የሚገባ ልናዘጋጃቸው የሚገባ ነገሮች ምን ምን ናቸው የሚለውን በዋናነት ልጠቁማችሁ ነው የተገኘሁት። በተለይ መሰረታዊ ያልኳቸውን ስድስት ጉዳዮችን ይዤላችሁ መጥቻለሁ። ሶ ወደ መጀመሪያው ጉዳይ ስንሄድ የመጀመሪያውና መሰረታዊው ነገር ስኮላርሽፕ አፕላይ ማድረግ ስታስቡ ሊኖራችሁ ልታሟሉት የሚገባው ነገር ፓስፖርት ነው። ፓስፖርት አብዛኞቻችን ኢትዮጵያውያን እንደሌለን ታውቁታላችሁ። ፓስፖርት እንደ ክላስ ነው የሚታየው። ሶ ፓስፖርት እንግዲህ የትምህርት እድል ለመሞከር የሚያስብ ሰው መጀመሪያ ሊኖረው የሚገባው ነገር ፓስፖርት ነው። እኔ አልነበረኝም። ከግቢ እንደወጣሁ በጣም ተቸግሬ ነበር። ያው እዛ ዩኒቨርሲቲ ስለነበርኩ በጊዜያዊ አይዲ አፕላይ እንዳደርግም ስለፈቀዱልኝ፣ ከዛ በኋላ አድሚሽን ስላገኘው አድሚሽኑን ይዤ በአስቸኳይ ምናምን ወዘተ ኦልሞስት ጊዜው ሊያልፍ ሶስት ቀን ሲቀር አካባቢ ነው ፓስፖርቱ ደርሶልኝ የነበረው። ስለዚህ እንደዚህ አይነት ችግሮች እንዳያጋጥሟችሁ ፓስፖርት ቀድማችሁ ሊኖራችሁ ይገባል። እሱ መሰረታዊ ነገር ነው። ፓስፖርት በቃ ሁላችሁም ማሟላት ያለባችሁ ነገር እንደሆነ እንድታስቡ ነው። ሁለተኛው ሪኮመንዴሽን ሌተር ነው። ስኮላርሽፕ ስታስቡ እንግዲህ ከዚህ በፊት ያስተማሯችሁ መምህራን በዋናነት ሪኮመንዴሽን ሌተር እንዲጽፉላችሁ ትጠየቃላችሁ። ስለዚህ ከዚህ በፊት ያስተማሯችሁ መምህሮቻችሁ ጋር ግንኙነት ላይኖራችሁ ይችላል። በዚህ ሰዓት ዩኒቨርሲቲ ላትሆኑ ትችላላችሁ ወዘተ። ስለዚህ ቀድሞ ግንኙነት ሊኖራችሁ ይገባል ማለት ነው። ምክንያቱም መምህራኖቻችሁ ይጽፉላችኋል ወይስ አይጽፉላችሁም፣ ያውቋችኋል ወይስ አያውቋችሁም ወዘተ የሚሉት ነገሮች አስቸጋሪ ስለሚሆኑ በተለይ በዋናነት ሪኮመንዴሽን ሌተር ያስተማሯችሁ የሚያውቋችሁ ብቻ ሳይሆን ያስተማሯችሁ መምህራን ቢሆኑ ይመከራል ስለሚባል እሱም ማመቻቸት አለባችሁ ነው። አንዳንዱ ሰው ያው የመምህሩንም ፈቃድ ሳይጠይቅ ሪፈረንስ ላይ የሚያስገባ ሰው አለ። ዘን መምህሩ ጋር ኢሜይል ይላካል ሰምታይምስ፣ መምህሩም ኮሚኒኬት ሳይደረግ ምንም የሚጽፈው ነገር ስለማይኖረው እንደዚህ አይነት ችግሮችን አቮይድ ለማድረግ ሪኮሜንዴሽን የሚጽፉላችሁ መምህራን በቅድሚያ ማነጋገር እና ማውራት፣ ዝግጁነታቸውን መጠየቅ። ምክንያቱም ብዙ ጊዜ ሪኮመንዴሽን ሌተር አንዳንዶቹ በቀጥታ አፕሎድ እንድታደርጉ ራሳችሁ እድሉን የሚሰጡ አሉ። ሌሎቹ ግን ሊንክ ይዘጋጅና ሊንኩ በቀጥታ እዛ ሰው ዘንድ ሄዶ ያ ሰው ነው በቀጥታ ስለ እናንተ ያለውን ምልከታ እንዲጽፍላቸው የሚያደርጉት። ስለዚህ ኢሜይል በሚላክ ጊዜ አትሊስት መምህሩ ወይም የሚልክላችሁ ሰው ማወቅ አለበት ምን አይነት ጉዳዮችን ሊጽፍላችሁ እንደሚገባ ወዘተ። ስለዚህ ሪኮመንዴሽን ሌተር ስትጠይቁ መጠየቅ አለባችሁ። ስትጠይቁም ደግሞ መምህራኖቻችሁ አንድ ወይ ሁለት ቢበዛ ሶስት ኮርስ ነው ያስተማራችሁ። ስለዚህ ከዛ ውጭ ያላችሁን እንቅስቃሴ ላያውቅ ይችላል፣ ኤክስትራ ካሪኩላር ኢንጌጅመንታችሁን ወዘተ። ስለዚህ በዋናነት እናንተ ግን ይጠቅመኛል ለዚህ ትምህርት እድል ቢጻፍ ወይም ቢገባ ሪኮሜንዴሽን ውስጥ ይጠቅመኛል ብላችሁ የምታስቡትን ነገር ለመምህራኖቻችሁ ኢንፎርም ማድረግ መቻል አለባችሁ ማለት ነው። ስለዚህ እነዛን ነገሮች መምህራኖቻችሁ ደግሞ ትክክል ነው ብሎ በሚያስቡበት ቦታ ላይ እያስገቡ ሪኮሜንዴሽን ሌተሩ እንግዲህ የተዋጣለት እንዲሆን ያስችለዋል ማለት ነው። ሶስተኛው ሞቲቬሽን ሌተር ነው። ሞቲቬሽን ሌተር ማለት እንግዲህ እናንተን እንደዚህ ይሄን ትምህርት እንድትማሩ ወይም እዚህ ተቋም አፕላይ እንድታደርጉ ወይም ይሄን ስኮላርሽፕ እንድትወስዱ የሚያስችላችሁ ምክንያቱ ወይም መነሻችሁ ምንድን ነው የሚለውን የምታብራሩበት ነው። ስለዚህ ሞቲቬሽን በምታዘጋጁበት ጊዜ ስቶሪ ቴሊንግ እንዲሆን ይመከራል። በዚህ በዚህ ሁኔታ እንደዚህ ሆኜ ስፔሻል የሆኑ ሪኳርመንት ምንድን ነው ይሄ ኦብስታክል ሳልፋችሁ ከሆነ በተለይ እንደዚህ በችግር ውስጥ ያለፈ ሰው ካለ ወዘተ አስፓይሪንግ የሆኑ ስቶሪዎች ካሉ እነሱን አብሮ ማካተት ይመከራል ብዙ ጊዜ። ስለዚህ ምንድነው የምታደርጉት ሞቲቬሽናችሁ ላይ በሁለት መንገድ ልትጠየቁ ትችላላችሁ። የመጀመሪያው አድሚሽኑ ላይ ስኮላርሽፕ ብዙ ጊዜ
ሁለት አይነቶች ናቸው። አንዳንዶቹ በቀጥታ ዩኒቨርሲቲው አድሚሽን ሲሰጣችሁ አብሮ ፈንዲንግም ወይም ስኮላርሽፑንም አብሮ እንዲሰጣችሁ የሚያስችሉ አሉ። ኢንዲፔንደንት የሆነ አፕሊኬሽን ሳያስፈልግ ለስኮላርሽፕ። አንዳንዶቹ ደግሞ አድሚሽን ካገኛችሁ በኋላ አፕላይ የምታደርጉባቸው የስኮላርሽፕ አይነቶች አሉ። እነዚህኞቹ ምንድን ናቸው? መጀመሪያ ውጤታችሁ ምናምን ወዘተ ነገር አይተው ሲጀመር ተማሪው እዚህ ዩኒቨርሲቲ ውስጥ ለመማር ይበቃል ወይስ አይበቃም የሚለውን ነው። እሱን አይተው ይበቃል ብለው ካሏችሁ በኋላ እንደገና ኦኬ፣ ስለዚህ የገንዘብ አቅም የለኝም፣ እንደዚህ እንደዚህ የሚያስተምረኝ አካል አለ ወይ፣ ፈንድ የሚያደርገኝ አካል አለ ወይ የሚለውን ሁለተኛ ላይ ኮንሲደር የምታደርጉባቸው አይነት ናቸው እነዚህኞቹ። ስለዚህ እነዛን ሁለተኛው ላይ ብዙ ጊዜ ሞቲቬሽን ይጠይቃሉ እነዚህኞቹ ሁለተኛ ላይ ለስኮላርሽፕ አፕላይ በምታደርጉበት ጊዜ። ስለዚህ እነሱን በደንብ ኮንሲደር አድርጋችሁ ማየት ተገቢ ነው። ብዙ ጊዜ ሞቲቬሽን ወይም ፐርሰናል ስቴትመንት ሲጻፍ ምን ምን ጉዳዮችን ዲስከስ እንድታደርጉላቸው እንደሚፈልጉ ወዘተ በግልጽ ያስቀምጣሉ። ስለዚህ ስትሪክትሊ እሱን ፎሎ አድርጋችሁ መጻፍ እና ማዘጋጀት መቻል አለባችሁ። ሌላኛው ስኮላርሽፕ ስታስቡ እንግዲህ ኤሪያ ኦፍ ኢንተረስታችሁን ማወቅ መቻል ወይም መለየት መቻል አለባችሁ። ኤሪያ ኦፍ ኢንተረስት ሲባል እንግዲህ ማስተርሳችሁ የሚሆን ወይም ሌላ ትምህርት መስራት የምትፈልጉበት ኤሪያ ምንድን ነው። አሁን ምሳሌ በህግ ብንሄድ ሂውማን ራይት አለ፣ ቢዝነስ ሎው፣ ሌሎችም ይኖራሉ። ስለዚህ እነዛን ነገሮች ስፔሲፊኬሽን የሚኖራል። አንዳንዴ ኮሜርሻል ሎው፣ አይፒ፣ ቢዝነስ ሎው፣ ፋይናንሻል ሎው፣ ኢንተርናሽናል ኢኮኖሚክ ሎው የመሳሰሉት። ስለዚህ እነዚህን ነገሮች መለየት ኢንተረስታቸው የቱ ጋ ነው ያለው የሚለው ብዙ ጊዜ እዚህ አንዳንዶች እንደማየው የሚያማርሩ አካላት አሉ፣ ምናምን በቃ ደስ የማይላቸው ይሆናል ትምህርቱን ሲያዩት ወዘተ። ስለዚህ እንደዚህ አይነት ነገሮች እንዳይገጥሟችሁ እናንተም ቀድሞ ኤሪያ ኦፍ ኢንተረስታችሁን ማየት እና መለየት አሪፍ ነው። ሌላኛው የትምህርት ማስረጃዎቻችሁ ናቸው። የትምህርት ማስረጃዎቻችሁ በተለይ የዲግሪ ፔፐራችሁ እና ትራንስክሪፕታችሁ። አሁን ዲግሪ ፔፐር እና ትራንስክሪፕታችሁን ስትጠየቁ አንዳንዶቹ ኦፊሻሊ አውተንቲኬት የተደረገ ይላሉ። ስለዚህ በዩኒቨርሲቲ በኩል የሚላክ ነው። እንደዛ በሚሆንበት ጊዜ ዩኒቨርሲቲ ኮስት ሼሪንግ እንድትከፍሉ ይጠይቃችኋል። እሱም ኮንሲደሬት ኦፍ መሆን አለባችሁ ማለት ነው። ሌሎች አማራጮች ሊኖሩ ይችላሉ፣ ግን ጠባብ ናቸው። አሁን ምሳሌ ዩኒቨርሲቲ መምህር ከሆናችሁ ዩኒቨርሲቲው ደብዳቤ ጽፎላችሁ ኮስት ሼሪንግ ሳትከፍሉ ያው በአገልግሎት ስለሚከፈል እንደዛ አይነት ሜካኒዝምስ አሉ። ነገር ግን እንደዚ አይነት ነገሮች ያው ዩኒቨርሲቲ መምህራን ላይ ብቻ ነው አፕላይ የሚያደርጉት ሞስት ኦፍ ደ ታይም። ሌላኛው እንግዲህ አስፈላጊ ነገር የሚባለው እንግሊሽ ፕሮፊሸንሲ ሌተር ነው። ይሄኛው እንግዲህ እንደምታውቁት የቶፍል ወይም አይልትስ እንደዚህ አይነት ፈተናዎችን እንድትወስዱ የሚጠይቁ አሉ። ነገር ግን ኤግዛምሽንም አለ። ኤግዛምሽኖቹን በትክክል እንድታነቡ ይመከራል። ብዙ ጊዜ ኤግዛምሽኖቹ ምንድን ናቸው? ከዚህ በፊት የተማራችሁ ትምህርት አንደርግራጁዌት የሚሆን ሀይ ስኩልም ላይ ይሁን የትም ላይ በእንግሊዝኛ ሚዲየም ኦፍ ኢንስትራክሽኑ እንግሊዝኛ ሆኖ የተማራችሁ ከሆነ የእንግሊዝኛ ፕሮፊሽንሲ ሪኳየርመንቱን ዌብ ያደርጋሉ ብዙ ጊዜ። ስለዚህ እነዛን ሪኳየርመንቶች በደንብ ተመልክቶ እነዚህም ማዘጋጀት ተገቢ ነው። ስለዚህ ዌብ የሚያደርጉ ከሆነ እነዚህ ደብዳቤዎችን ከዩኒቨርሲቲ ሬጅስትረር ብዙ ጊዜ ይጻፋሉ። ስለዚህ ከዩኒቨርሲቲ ሬጅስትረር እነዚህን ደብዳቤዎች ማዘጋጀት ተገቢ ነው። በቀጣይ ስፔሲፊካሊ እንደው ስኮላርሽፕ አፕሊኬሽኖችን እንዴት ነው ፕሮሰሳቸው የምንሄደው የሚለውን ጊዜ ባለ ሰዓት ደግሞ እነሱን ይዤላችሁ መለሳለሁ በቅርቡ። እስከዚያው መልካም ጊዜ፣ መልካም ራ